በአፍሪካ ካለው አጠቃላይ የህዝብ ብዛት 65 በመቶ የሚሆነው እድሜው ከ35 ዓመት በላይ ነው በሀገራችን ኢትዮጵያም ከአጠቃላይ ህዝብ የወጣቱ ብዛት ከግማሽ በላይ እንደሆነ ጥናቶች ይጠቁማሉ የወጣቱ ክፍል ትኩስ ኃይል እንደመሆኑና እንደ አዲስ ሀሳብ አምንጭነቱ ከወጣቱ አልፎ የሀገርን ተጠቃሚነት ለማስፋት ችግር ፈች የሆነ ፖሊሲ ተቀርጾ መሰራት ጥያቄ የማይነሳበት ነው በብዙዎቹ የአፍሪካ ሀገራት ኢትዮጵያን ጨምሮ ያለው ግን ከዚህ በተገላቢጦች ነው ከፋና ብሮድካስቲንግ ኮርፖሬት ጋር የወጣቶች የፖለቲካና የኢኮኖሚ ኢኮኖሚ ተሳትፎን በተመለከተ በተደረገ ውይይት የፖለቲካ ስርዓቱ የኑሮ ማበልጸጊያ የትርፋማነት መንገድ ተድርጎ መታሰቡ ብዙዎች በአቋረጭ እንዲበለጽጉ አድርጓቸዋል ይህ ደግሞ የወጣቱን ተጠቃሚነት ላይ ክፍተት ፈጥሯል የተወያዮቹ ሀሳብ ነበር የፖለቲካል ኢኮኖሚ ውስጥ ያለው አክተርስ የምትለው ኃይል ጤናማ አይደለም ኮኒስፓይረሲ የበዛበት ነው ፖለቲካው የሚለው አንዱ የሚታየኝ እሱ ነው ከዛ ውጪ ወጣቶቹ በዘፈቀደ መንገድ እንዲታገሉ ድንጋይ እንዲያነሱ አቤቱን እንዲያግዙ ህይወት እንዲሰዉ ይደረጋል እንጂ በተደራጀ መንገድ ጠቅማቸውን የሚያስጠብቅ ነፃ የሆኑ የሚሞግት ተቋም ውስጥ እንዲያድጉ አይደረግም ግን በተጨባጭ የሆነ ነገር አቺቭ ከተደረገ በኋላ ቅድም ልክ አሁን አብዩ 6 ላይ ተካሄደ 83 በዋነኝነት 87 ህገ መንግስቱ ጸደቀ ግን ከዛ በኋላ ለምንድን ነው በትጠናከረ መልኩ በህገ መንግስት ውስጥ በግልጽ ያልተቀመጠው ህገ መንግስቱ ላይ አሁን እንዳልኩት ነው የሆነች ቦታ ነው የሚጠቅሰው እንደገና ደግሞ ፖሊስን ብታስቀምጥ በዋነኝነት ያንን ፖሊሲ የሚያስፈጽም ተቋማዊ የሆነ ህግም የተቋም ሁኔታ ይፈልጋል እና እንትኑን ስታየው በማናቸውም ሀገሮች እንደዛ ሆኖ ሳለ ያንን ግን ለነሱ የሚገባቸውን ቦታ ለማስጠት ትልቅ እንትን ጋፍ ይህ እንዳለ ሆኖ እንደ ማህበረሰብ ለወጣቱ ክፍል ያለው አመለካከት ዝቅተኛ መሆን ወጣቱን በመሪነት ቦታ ለማየት እምነት ማጣት ከሚነሱ ክፍተቶችም ውስጥ ናቸው አንተ ደሊቨር የምታደረገው ጉዳይ አይደለም የሚታየው በህብረተሰቡ ዘንድ ያለ ተቀባይነት አይደለም የሚታየው ትልቁን ሚዛን የሚደፋው እድሜ ነው ምን ያህል ገፊ እንትን እንዳለን እያነሳውል ነው ከዛም ውጭ ተረቶቻችንም ምሳሌያዊ አነጋገሮቻችንም ወጣትነትና ይህንን ሀይል የሚያበረታታ አይደለም ወጣትን ኖርማሊ እንደ ለውጥ አምጪ የማህበረሰቡ ትልቅ የማይተካ ያለው የሚጫወት እንደዛ እንደ መቁጠር ምንም እንደማይችል እንደዛ አይነት የመቁጠር ይሄ ነገር በብዙ ሁሉም ፍርድ ቤት መተው ዳኛው ተቀምጠው ዳኛ የለም ይላሉ እንትኑን ስታየው ስለዚህ የነበረው እንደ ማህበረሰብ ራሱ ያለው ፐርሰፕሽን ኖርማሊ ለወጣቱ የሚሰጠው እንትን ራሱ አንደኛው እንትን ነው የወጣቱን ተሳትፎ ለማሳደግ በኢስሙን ላይ የሚቀረጹ ፖሊሲዎች የፖለቲካ ወገንተኝነት የኢኮኖሚ መዋቅር ክፍተት መኖርና ወጣቱን ለማሳተፍ የተሰሩ ስራዎች ዝቅተኝነት በወጣቱ ውጤታማነት ላይ ክፍተት ፈጥሯል እንደ ፔሊስ እንኳ እንደ ፓርትነርሺፕ ብንቆጥረው ከሼር ካምፓኒ በተለየ መልኩ በጣም የሚግባቡ የሚተዋወቁ ምናምን ሰዎች ናቸው ፎርም አርገው በጋራ የሆነ ነገር መምጣት የሚችሉት ግን ራንደምሊ ብታደራጃቸው ና በተለያየ ኔትወርክ ብታረጋቸው እነኛ ሰዎች አንዳንዴም የሆነ ቦታ ላይ መቀጠል አይችሉም ቢካዝ በጣም የሚቀራረቡ ና አንትም መሆን አለባቸው ስለዚህ ከአደረጃጅት ጋር በተያያዘ እንደ አንድ ችግር እንደነበረ ያነሳል ሌላኛው ደግሞ ቅድም እንደተባለ መዋቅራዊ ነገርም አለው ከኢኮኖሚ ተጠቃሚነት ጋር ያልከው ለምሳሌ አንዳንዴ ደግሞ አብረን ማየት ያለብን የከተማውና የገጠር ወጣቱን ደግሞ አብረን ይብን ማየት አለብን ለምሳሌ በገጠር ውስጥ ትልቁ ጥያቄ የመሬት ጥያቄ ነው ለምሳሌ የህገ መንግስታችን በነፃ እንደሚሰጥ ያንን ያስቀምጣል ለአንድ ገጠር ውስጥ ላለ ወጣት ይሄ በጣም ትልቅ ይሹ ነው ምክንያቱም መሬት ካላገኘ ሌላ ሙያም ወይም ትምህርት ከሌለ በዛ ነው ልትኖር የምትችለው ስለዚህ ከፍተኛ ክፍተት የነበረው አንደኛ ነው ምክንያቱም መሬት የሚሰጠው አንዳንዴ የሥነ ህዝብ ላይ በሚገባ መጠኑ ባለመሰራቱ ህዝብ በጣም እየጨመረ እየጨመረ የተወሰነችም የነበረችው መሬት እሷ እየተከፋፈለች ምርታማነቱ በጣም እየቀነሰ በጣም ከፍተኛ ክፍተት ፈጥሯል ማለት ለውጥ ለማምጣት ከመነሻው የሚታገለውን ወጣት ወደ አመራርነት ማምጣት ከህግማቀፍ አንጻር የወጣቱን ጉዳይ መመልከት እንደ መፍትሄ በውይይቱ ተነስቷል መንግስት የሚያደራጀው በጥቃቅን አነስተኛ የሚያደራጀው አካባቢ ያለውን የቢሮክራሲ ማነቆች የመፍታት የቼክ ንድ ባላንስ ስራዎችን የማጠናከር ቅድም ከምክር ቤት ከወረዳ ጀምሮ ወጣቶች እንዲገቡ የማድረግ የቁጥጥር ተቋማትን የማጠናከር ስራ እየተሰራ ነው የወጣቶች ማህበር የራሳቸው የወጣቶች ማህበራት ደግሞ በአዲስ መልክ እንዲጠናከር እየተደረገ ነው አንድ ክልል ላይ ተጠናቋል ኦሮሚያ በጣም በሚገር መንገድ ከታች ጀምሮ እንዲህ ተበድለናል ብለው የሚጮ ወጣቶች በለውጥ ውስጥ ፍለፊት ግንባራቸውን የሰጡ ወጣቶች በዚህ ደሱ ተሳትፈው ከስር ጀምረው አዲስ ወጣቶች እንዲደራጁ ተደርጓል በቅርብ ጊዜ ከ 5መቶ በላይ ወጣቶች ከወረዳ ጀምሮ ከነኝ ወጣቶች ተመልምለው የወጣት ማህበሩን እንዲመሩ ምደባት ሰጥቷቸዋል በሹመት ማለት ነው የወጣት ማህበራት ማለት መንግስት ለተወሰነ ጊዜ በራሳቸው ሀብት እስኪያመነጩ ድረስ መደገፍ በሚችልበት መንገድ ተሰርቷል እስከ ክልል ድረስ ተጠናቋል የኦሮሚያ ያንን ተሞክሮ ተወስዶ በሌሎች ክልሎች ውስጥ ስራ እየተጀመረ ነው የሚሞግትላቸው የራሳቸው ኢንስቲቱሽን ይፈልጋል በሚል ማለት ነው እንግዲህ በማናቸውም ስራ ላይ ይሄ ፖለቲካል ዊል በጣም ወሳኝነት አለው የፖለቲካ ፈቃደኝነት ይሄ ደግሞ በምንድን ነው የሚገለጸው ካልክ ጥሩ የሆነ ፖሊሲዎችን ስትራቴጂዎችን በመንደፍ እና በማስቀመጥ ነው ስለዚህ ይሄ ፖለቲካል ዊል በዚህ መልክ ነው ምን ያህል ተቋም አለ ምን ያህል ፖሊሲ ተቀርጿል አንዳንድ ፖሊሲ ደግሞ በጣም መስህ የሆነ ፖሊሲ ራሱ ቢኖርህም በህግ ደረጃ ካልተቀመጠ ሄደ ክል የምታደረግ አትችልም በፍርድ ቤት ሄደ ልጠይቅ አትችልም ለምሳሌ አንደኛው የፖሊሲ ክፍተት እሱ ነው አሁን የፖሊሲና የህግ አሁን በህግ ኮንሰፕት ካየኸው በፖሊሲ ላይ ያሉ ነገሮች አልተፈጸሙልኝም ለምሳሌ እኔ ኖርማ እንደ ወጣትነቴ ማግኘት የነበረብኝን አላገኘውም ቢል ፍርድ ቤትን ማቅረብ አይችልም ስለዚህ ይሄ ፖሊሲ ወደ ህግ ተቀይሮ የህግ ማቀፍ ያስፈልገዋል ማለት ነው ሁለተኛው ደግሞ ያንን ህግ የሚያስፈጽሙ ደግሞ ተቋማት በነጻነት ይደረጉ